ይህን ሲያርጉ የቀጠሙት ተግዳሮት ሲል ለባለ ተዳሮች የሚሰጥ ትምህርት ገና ተማሪዎቹ ወይ ደግሞ ያላገቡት ወይ ህፃናት ባሉበት የሚሰጥ ላይሆን ይችላል። መጋቢ እንደው እንዳጠቃላይ ስንመለከተው በተለይ የአባትና የልጅ ግንኙነት በዚህ በ21ኛው ዘመን በ21ኛው ክፍለ ዘመን እንዴት ተመለከቱት? እንደው እንዳጠቃላይ ይሄ አያያዝ እንግዲህ የተወሰነ የነሱ የልጆችን ፍቃደኝነት ይጠይቃል። አንዳንድ የመረጃ ስንይዝመን ስንል እንደ ሀገርም ያለው ሁኔታ ነው እና በተለይ በአባትና በልጅ መካከል ያለውን ግንኙነት ማጠናከሩ እንደ ሀገርም እንደ ቤተ ክርስቲያንም እንደው ያለውን ጠቀሜታ እንዴት ይገልጹታል? ፕሮቴስታንት ወደዚህ የተመለሱ ሰዎች ሁሉ አሉና እነሱ ሁሉ ለብቻ ማስተምርበት ሴሽን አለ። በትዳር ህይወት ውስጥ በጋብቻ ህይወት ውስጥ ካሉ ውጤታማ እንዲሆኑ የሚያደርጉ የትዳር አጋር ናቸውና እስቲ እሷን ጥቂት ያጫውቱ። ጊዜ የሚያጠረን በእኛ ድክመት ነው በነገራችን ላይ እንጂ እግዚአብሔር የሰጠው ጊዜ በቂ ነው። 24 ሰዓት በቂ ነው። እንደው እንዳጠቃላይ የመራ ግብር ለሚከታተሉ ምን መልእክት ያስተላልፋሉ? የህግ አጋሬ ወንድሞ ባለቤቴ ከፍተኛ አስተዋጽኦ አላት። በተለይ አደረጃጀቱ ላይ ብዙ ጊዜ እኛ የምናውቀው ወይ ልጆች ንስሐ አባትም ፈልገው ይመጣሉ፣ የንስሐ አባታቸውን የንስሐ አባትም በተወሰነ ጊዜ ሄዶ ጸበል ይረጫ። እርሶ ጋር ግን ያለው ግንኙነት በሁለት መንገድ ነው። አንዳንዴ እርሶም ከሚያስተምሩበት ተጨማሪ ንስሐ ልጆቹ ላይ ደግሞ በጋብቻ ህይወት ያሉት ረዘም ያለ ጊዜ ልምድ ያላቸው በጋብቻ ህይወት ያሉትን በእጮኝነት ደረጃ ያሉት ደግሞ በትምህርትም በመንፈሳዊ ህይወትም በሰል ያሉ እነሱም እንደዚሁ ትምህርት እንዲሰጡ አድርገው በሁለት በኩል የተገናኘ መንገድ እያደረጉ ነው ያለውና እንደው እንዳጠቃላይ ሲመለከቱት እንደው ምን ውጤት አምጥቷል? በተለይ በእንደዚህ አይነት አደረጃጀት መስራቱ እንደው የተመለከቱት ውጤት ገምግመውታል? እውነት ነው። በተለይ እንደዚህ በጾታ ምዕመናን ከፋፍሎ ጉዳዩ የሚመለከታቸው ነጥሎ ማስተማር እጅግ ጠቀሜታ የጎላ ሆኖ አግኝቼዋለሁ። ለምሳሌ አሁን ባለትዳሮችን ለብቻ ማስተማር፣ ለምሳሌ ለባለትዳሮች የሚሰጥ ትምህርት ገና ተማሪዎቹ ወይ ደግሞ ያላገቡት ወይ ህፃናት ባሉበት የሚሰጥ ላይሆን ይችላል። አንዳንዱ ነገር ብዙ ምክክር የሚፈልግ ነው። እኔ ብቻ ማስተምረው ላይሆን ይችላል። በነገራችን ላይ ለምሳሌ የባለትዳሮች ጉባኤ ላይ ረጅም ዓመት በትዳር የቆዩ ሰዎችን እጋብዛለሁ፣ ጥያቄዎች አዘጋጃለሁ፣ ጠይቃለሁ። ከህይወት ተሞክሯቸው እነሱ እንዲያካፍሉ አደርጋለሁ። እንደገና ደግሞ ለምሳሌ ስጋው ደሙ ስለመቀበል፣ አሁን ብዙ ጊዜ ጋብቻ በስጋው ደሙ ይመሰረታል። ግን ምን ያጋጥመኛል? አሁን ንስሐ አባት ሆኑ ብለው ሰዎች ሲመጡ እንደው እስቲ መቼ ነው ለምሳሌ የምትቆርቡት? መቼ ቆረባችሁ? ለመጨረሻ ጊዜ ስጋው ደሙ የተቀበላችሁት መቼ ነው ብዬ ስጠይቅ አንዳንዶቹ በሚያስደነግጥ ሁኔታ የተጋቡለት ብቻ የቆረቡ ያጋጥሙኛል። እና እንዲህ አይነት ጉባኤዎች ሲካሄዱ ለምሳሌ መቀበል እንዳለባቸው ስጋዶ መቀበል እንዳለባቸው በሚቀበሉበት ጊዜ ምን እንደሚያስፈልጋቸው ከኔ ጋር ምን መመካከር እንዳለባቸው እና በጣም ጥሩ ውጤት አምጥቷል። እውነት ለመናገር ስጋዶ በመቀበል ሂደትም እንደገና ደግሞ ያው ከሌሎች አንጻር ሲታይ እውነት ለመናገር አሁን የዘመኑ ችግር ፍቺ ነው። ፍቺ ሲባል ደግሞ ዝም ብሎ የተጋቡ ሰዎች አይደለም የሚፋቱት። ይብን በስጋ ወደሙ ተጋብተው ሰዎች በድፍረት እየተፋቱ ነው። ያው እኛ ብዙ ይቀረናል፣ ብዙ አላስተማርንም ብዬ አስባለሁ። እና ለምሳሌ ጋብቻ ላይ ብቻ ተኩሮ ማስተማር ፍቺን ይቀንሳል። አሁን ችግር ሲገጥማቸው ችግሮቻቸው እንዴት ነው የሚፈቱት? ችግሩስ ምንድን ነው? መቼም ከንስሐ አባት የሚደበቅ ችግር የለም። እና ያንን ለማድረግ መድረኩ መገኘቱ ጥሩ ውጤት አምጥቷል ብዬ አስባለሁ። ሌሎች ደግሞ ተማሪዎች ሊሆኑ ይችላሉ። ለምሳሌ አሁን ተማሪዎች ሲባል ገና ወደ ከፍተኛ ትምህርት የሚቆሙ ሊሆኑ ይችላሉ፣ ሃይስኩል ሊሆኑ ይችላሉ። ለምሳሌ ጊዜውን ያልጠበቀ የጾታ ግንኙነቱ መግባት እንደሌለባቸው እሱ አደጋ እንዳለው በመንገር እስከ መጨረሻው እንዲጠበቁ አድርጊያቸው ለውጤት የበቁ ሰዎች አሉ። አሁን ተቋም ገብተው እንዲያውም ከዛ በላይ ብዙ ከፍ ያሉ ትምህርቶችንም ተምረው ከፍተኛ ደረጃ የደረሱ ሰዎች ሁሉ አሉ። በምክር ማለት ገና ከሃይ ስኩል ጀምሮ እኔ ጋር ሆነው ተቋም እስኪገቡ ድረስ ራሳቸውን ጠብቀው ለምሳሌ መቼ ነው ወደዛ የሚገባው? አሁን አንዳንዴ በግልጽ ካልተመካከርን ካልተወያየን
የተቃራኒ ጾታ ፍላጎት ቢኖረው አንድ ወጣታው ያንን እንደ ነውር መቁጠር አይቻለም። ግን መምከር በግልጽ ጉዳዩን ግልጽ ለፈር ብሎ መምከር ያስፈልጋል። በእኛ ሀገር ባህል ደግሞ ያው ከቤተሰብ ጋር እንደዚህ ነገር በግልጽ መመካከር ብዙ አልተለመደም። ብዙ ወላጅ እሱ ባደገበት መልኩ ነው ልጆቹን የሚያሳድገው እንጂ በግልጽ ነገሮችን ያው ያወያየ ልጆቹንም ያደፋፈረ ላይሆን ይችላል። ከነሳባ ሲሆን ግን ይቀላል። እና እኔም ዘመናዊ ትምህርት ስለተማርኩኝ በስነ ልቦና የነሱን ችግር ለመረዳትም አግዞኛልና ተማሪዎች ላይም ውጤት አምጥቷል፣ ባለትዳሮች ላይ። ሌላ ደግሞ ዝም ብለው አንዳንዴ ሰዎች ይቆያሉ ማለት ምንድን ነው? ጋብቻ ላይ ለመወሰን ይቸገራሉ። አሁን እጮኛሞች ሆነው ብዙ ጊዜ ብዙ መቆየት እንዳለባቸው ሊያስቡ ይችላሉ። አሁን እሱ ደግሞ አደገኛ እንደሆነ፣ አዝማሚያው አስቸጋሪ እንደሆነ ኢቨን እጮኝነቱን ከርኩሰት መጠበቅ እንዳለባቸው አስተምሬ እና የጊዜ ገደብ አስቀምጠው በመሰረቱ እጮኛሞችን ሳስተምር ኢቨን ታይም ቴብል እንዲያወጡ ታይም ላይን እንዲኖራቸው ባውንደሪ እንዲኖራቸው መቼ ነው የመጨረሻ የጋብቻቸው ቀን የሚለውን ሁሉ ወስነው እንዲመጡ ሁሉ በማበረታታት እንደዚህ ለቁም ነገር እንዲበቁ አይቻለሁ፣ ውጤት አይቼበታለሁ። እና በጣም ጥሩ ነገር ነው ያየሁት እንዲህ በማድረጉ። መጋቢ፣ እንግዲህ ዘመናዊ ትምህርት መማሩ በተለይ የዚህ የ21ኛው መቶ ክፍለ ዘመን ትውልድ በስነ ልቦና ለመረዳትም ከፍተኛ ጠቀሜታ አለው። እንደገና ደግሞ ማኔጅመንትም በዩኒቨርሲቲ በከፍተኛ ደረጃ በመማሩ እንግዲህ ሰው እንደ በጾታም እንደ ስራ በእድሜም በተለያየ ነገር አዋቅረው ልጆቹ ላይ ውጤታማ ስራ መስራቱን ገልጸውልናል። እንደው ይህን ሲያደርጉ የቀጠሙት ተግዳሮትስ የለም? ያው እንግዲህ ለሁሉም ነገር ጊዜ ወሳኝ ነው እና እንደ ተግዳሮት የምመለከተው ጊዜ በጣም ሊያጥር ይችላል፣ ከልጆችም ብዛት ከጉዳዮችም ብዛት እና አንዳንዴ ያው ራሴ መስዋዕትነት መክፈል ሊኖርብኝ ይችላል። የራሴን ፍላጎቶች ገድቤ ያን የጊዜ ተግዳሮት ማለፍ ይጠበቅብኝ ይሆናል። ምክንያቱም ቅድም እንዳልኩት የግል ስራ አለ፣ ቤተሰብ ማስተዳደርበት፣ የቤተክርስቲያኑ መደበኛ አገልግሎት አለ። ከዛ ውጭ ያለው ኢንቢትዊን ያለው ክፍተት ለንስሐ ልጆች ነው የሚውለው ማለት ነው እና አንዳንዴ ከስራ ገብቼም ቤት ሊመጡ ይችላሉ። እኔም ባገኘሁት ሁሉ አጋጣሚ ትኩረት እሰጣለሁኝ። ብቻ ክነቱ እንዳይነቀፍ እነሱ ጉዳይ አለን ባሉ ቁጥር ፕራዮሪቲ የምሰጠው ለንስሐ ልጆች ነው ባለው ሁሉ ነገር። ግን እንደ ተግዳሮት ያየሁት ነገር ግን የጊዜ መጣበብ ነው። በጣም በጣም የተጨናነቀ ጊዜ ሊያጋጥም ይችላል። በዋናነት ይሄ ነው። ሌላው ግን ይሄ አያያዝ እንግዲህ የተወሰነ የእነሱ የልጆችን ፈቃደኝነት ይጠይቃል። አንዳንድ የመረጃ ስንዝመን ስንል ለምሳሌ ሰዎች ግለኝነት የሚንጸባረቅበት ዓለም እየሆነ አይደለ? አሁን ያለው ዓለም የራስን መረጃ መስጠት ደፈር ብሎ እንትን ማለት ብዙ ያልተለመደበት ጊዜ ነው እና ገጽ ስንሞላ ምን ስንል ራሱ ትንሽ እንግዳ የሚሆንባቸው ሰዎች አሉ እና ያን ልዩነትም ለማስረዳት ሞክራለሁ። አንዳንድ ጊዜ ለምሳሌ ይሄ ቅጽ ማለት ለእኔ ለመከታተል የሚያመቸኝ ነው እንጂ እናንተ በዋናነት በአጥቢያ ቤተክርስቲያን የሰበካ መንፈሳዊ ጉባኤ አባል መሆን አለባችሁ እና ቤተክርስቲያን ደግሞ ማገልገል አለባችሁ ብዬ አስረዳችኋለሁኝ እና ያችን ቅጽ ብዙ ስላልተለመደ አንድ ሰው ስለ ራሱ ሰልፍ አይደንቲቲ ሲጠየቅ ብዙ ጊዜ ያው መረጃ ለመስጠት ሪላክታንት ይሆናል እና እሱም ሌላው ተግዳሮት ግን እየለመዱት ሲሄዱ ግን አሁን በተለይ በደንብ የለመዱት በጥሩ ሁኔታ ነው እያዩት የመጡት እና እኔ አሁን መዋቅሩ ብዙ ነገር አቅሎልኛል። በአንጻሩ ማለት ነው ማለት ክህነታዊ ነገሩን እኔ ያገለግላለሁ፣ ግን ሌሎች ነገሮች ላይ ግን ለምሳሌ ቅድም በቤተሰብ በግሩፕ መፈጠሩ ብዙ ነገሮችን አቅሎልኛል። እኔ መድረስ የማልችልባቸው እነሱ ይደርሳሉ። መርሐ ግብር ኦርጋናይዝ ለማድረግ ብቻዬን የማልችለውን ነገር እነሱ ያደርጋሉ እና ይሄ በጣም ጥሩ ነገር ሆኖ አግኝቼዋለሁ። ግን ቻለንጆቹ ጊዜና እነኛውን ከቅጽ ጋር የሚገናኝ ነገሮች ናቸው። ከልጆቹ ጋር ያሉት ግንኙነት እንዲህ በወር ነው ወይስ እንዴት ነው? ቅድም እንዳልኩት በቃ በወር ግዴታ ነው። ለምሳሌ በወሩ ግዴታ ነው፣ የማይችል ሰው አስፈቅዶ ይቀራል ማለት ነው። ከዛ ውጭ ግን አዳዲሶቹ ጋር አሁን ምንድን ነው ቅድም ከመዋቅሮቹ አንዱ ክትትል የሚባለው ክፍል ነው እና ለእኔ ግብዓት ያቀርባል። ለምሳሌ
በዚህ አመት አዳዲስ ቆራቢዎች ካሉ ሬጅስተር አርጋሉ። በነገራችን ላይ ምን ያህል ሆናቸው የሚቆርቡት ምን ያህል ወራቸው ለመቆረብ የተዘጋጁት ምን ያህል ናቸው ደግሞ ወደፊት ደግሞ በንሳ ተወስነው ወደዚህ ሊመጡ የሚችሉት የሚለውን ሁሉ መረጃ እንይዛለንና አዳዲሶቹም መጀመሪያ ተወውቅ ከዛ በኋላ ስለ ህይወታቸው ማወቅ ያለብኝን ከዛ በኋላ ደግሞ በጋራ ከነሱ ጋራ አቀደን ስለ ህይወታቸው እንዲለወጥ ትርጉም ያለው ለውጥ እንዲኖራቸው ከነሱ በማገኘው ፊድባክ አንዳንድ ምክር ሐሳቦችን አቀርባለሁና ቀደም እንዳልኩት ከዚህ ከመደበኛ ወራሃይ ፕሮግራም ውጪ ሌላው ጊዜ ከኔ ከቤተክርስቲያን መደበኛ አገልግሎትና ከስራ ህይወቴ ውጪ ያለው በመካከለ ያለው በአብዛኛው ማውለው ለክህነቱ አገልግሎት ነው። እዛ ላይ መስራት አለበት ብዬ አስባለሁኝና ለነሱ ነው ማውለው። ስለዚህ አዳዲሶቹን በተለይ የግድ ወደ መስመር እስኪገቡ መያዝ አለብኝ። አንድ የልሳ ገብተው በተለይ መቀበል ጀምረው ወደ መደበኛው መስመር ከገቡ ቀላል ሊሆን ይችላል፣ ግን ወደዛ እስኪገቡ ድረስ ግን መከታተል ይፈልጋልና ድግግሞሹ እንግዲህ በልጆቹ ህይወት እና በሚይዘውት በሚመጡት የኑሮ ሁኔታ የህይወት ሁኔታ ሊሆን ይችላል። ስለምንም ጸሎት አድርጎ ማያቀሰው ሊያጋጥም ይችላል። መጾም ማይችል ሰው ሊኖር ይችላል፣ ወይ ደግሞ ምንም ልምዱ የሌለው እንደዚህ ቁጭ ብሎ ጉባኤ ለመማር ትግስት የሌለው ሰው ሊኖር ይችላል። የየሰው ባህሪ የተለያየ ነው መቼምና እነሱ ይዘውት በሚመጡት ማለት እኔም ልክ እንደመጠይቅ ማቀርባቸው ነገሮች አሉ፣ እንደሱ አደርጋለሁ። እና ሌላ በዚሁ አጋጣሚ እውነት ለመናገር ይሄንን አይነት አደረጃጀት እያዩ አንዱ አንዱን እየሳበ ለምሳሌ ሌላ እምነት ይከተሉ የነበሩ ሰዎች አሁን ከፕሮቴስታንት ወደዚህ የተመለሱ ሰዎች ሁሉ አሉና እነሱን ለብቻ ማስተምርበት ሴሽን አለ እስኪጠመቁ ድረስ ማለት ነው። እና ከዛ በኋላ ወደ ማህበሩ ይቀላቀላሉ፣ ወደዚህ ህብረት ይቀላቀላሉ ማለት ነውና ቀድም ባልኩት አግባብ ከስራዬ እና ከቤተክርስቲያን መደበኛ አገልግሎት እና ከኔ ግል ህይወት ውጪ ያለው ነገር መጠቀምበት ለክህነት አገልግሎት ነው። ቤቴንም መጠቀምበት ለክህነት አገልግሎት ነው። ለተነመናገር ከስራ ስገባ ቤት ግዴታ ቤተክርስቲያን ካልተመቸኝ ቤት ሊመጡ ይችላሉ፣ ቤትም አስተናግዳቸዋለሁ ማለት ነው። መጋቢ እንደው እንዳጠቃላይ ስንመለከተው በተለይ የአባትና የልጅ ግንኙነት በዚህ በ21ኛው ዘመን በ21ኛው ክፍለ ዘመን እንዴት ተመለከቱት? ነው እንዳጠቃላይ እንደ ሀገርም ያለው ሁኔታ ነውና በተለይ በአባትና በልጅ መካከል ያለውን ግንኙነት ማጠናከሩ እንደ ሀገርም እንደ ቤተክርስቲያንም እንደው ያለውን ጠቀሜታ እንዴት? መጀመሪያ እንደው ያየሁትን ክፍተት ብናገር እኔም ወደዚህ ይሄን መዋቅር እንድፈጥር እና እንዴት ቢሆን ጥሩ ነው ብዬ በቃ መነሻ የሆነኝን የተመለከትኳቸውን ትንሽ ክፍተቶች፣ ችግሮች ብናገር ደስ ይለኛል። ቅድም እንዳልኩት አሁን ክህነቱ ላይ ሙሉ በሙሉ በደም ተሰርቶበታል ብዬ ለመናገር ይቸግረኛል በእኛ ዘመን። ምክንያቱም በቆየው አካሄድ ነው አሁን ያለው የብዙዎቻችን አያያዝ ማለት ነው። ያ ምንድን ነው? የንስሐ አባቶን ብለው ይመጣሉ ምእመናን፣ እሺ ብለን እንቀበላለን። ከዛ እነሱ የሚጠይቁት ከዛ ከቤት መቼ ነው መተው ጸበል የሚረጩት ከሚል የተሻገረ አይደለም። አሁን ግን ከሱ ማለፍ አለበት። ጊዜውም ፈጣን ነው፣ ብዙ ነገሮችም ተለዋዋጭ ናቸው። ብዙ የዚህ የምዕራባውያን ተጽዕኖ፣ የባህል ወረራ፣ የእኛ ያልሆኑ ብዙ ነገሮች አሁን ቤተክርስቲያን ክርስቲያኖች የሚያልፉባቸው የሚፈተኑባቸው በጣም ብዙ ነገሮች አሉ እና ስለዚህ በነበረው በድሮ በዛ በደጉ ዘመን በነበረው ብቻ አያያዝ አሁን ላይ መቀጠል በቂ አይሆንም። በዚህ ብቻ ምእመናን ማገልገልም በጣም አስቸጋሪ ነው ብዬ አስባለሁ። እና ክፍተቱ ብዬ ማስበው ምእመናን መጡ ወደ እኛ፣ እኛስ ወደ እነሱ የምንሄደው መቼ ነው? ሲፈልጉም ብቻ ነው ወይስ ስለ አንድ አባት ስለ ልጆቹ ምን ያህል ያውቃል? እንግዲህ በጎቼ ድምፄን ይሰማሉ ያውቁኛል ነው የሚለው መጽሐፉ አይደለም። እና በትክክል ማወቅ አለብን ምን ስታተስ ላይ ነው ያሉት። አሁን ክህነት በውጤት ይመዘን ከተባለ አንድ አባት ልጆቹን ንስሐ እንዲገቡ አድርጎ አስተምሮ እውቀተ እምነት ነው በእምነት ተጠብቀው እንዲኖሩ አድርጎ ስጋው ደግሞ ተቀብለው እንዲኖሩ አድርጎ በቃ ያችን ሰማያዊት ርስት እንዲጠብቁ ማስቻል ነው። በቃ ይሄ የመጨረሻው ግብ ነው። ግን ለእንደዚህ ማናበቃቸው ከሆነና እነሱ ብቻ የምንጠብቃቸው ከሆነ ምእመናን እኮ ህይወት ማለት ይሄ ብቻ ሊመስላቸው ይችላል። ስለዚህ ንስሐ አባት ስለያዙ ቤታቸው ጸበል ስለተረጨ በቃ ህይወት እየኖር ነው ብለው ሊያስቡ ይችላሉ። ምናልባት ለትልልቆቹ ችግር ላይኖረው ይችላል። ለአዳዲሱ ጀኔሬሽን ግን ለእኛ ትውልድ ከዚህም በኋላ ለሚመጣው ትውልድ ግን በዚህ ብቻ መቀጠል ግን በጣም ከባድ ነው የሚሆነው እና በጣም መሰራት አለበት ብዬ አስባለሁ። እና ያ ክፍተት ስላለ ነው ያን ወደዚህ መጣው ብዬ ማስበው እና የማየው ክፍተትም ይሄ ነው። ሌላው አብያተ ክርስቲያናት አካባቢ
አሁን በዚ በ በልማት በኩል ጥሩ እንቅስቃሴ ይካሄዳል። አብያተ ክርስቲያናት በተለይ ከተማ አብያተ ክርስቲያናት ገቢ አጥቢያ ቤተ ክርስቲያኑ ገቢ የሚያገኝበትን ነገር በማሟላት ደረጃ ብዙ እንቅስቃሴዎች ያደርጋሉ፣ ብዙ ይሰራሉ። አንዳንዴ እንደ ሱቅ መሳሰሉት ሌሎች ነገሮችንም እያደረጉ ቤተ ክርስቲያኑ ገቢ እንዲያገኝ ለማድረግ ብዙ ስራ ይካሄዳል። ግን ከሱ ጎን ለጎን አብሮ የምእመናን ልማትም መታሰብ አለበት ብዬ አምናለሁ እና ብዙ ነገር መሰራት ይኖርበታል ብዬ አስባለሁ። ምእመናን ከተያዙ መጀመሪያው ምእመናን ካሉ ሌላው ልማት ቀስ ብሎ መምጣት ይችላል ብዬ አስባለሁ። ለእኔ ቅድሚያ መሰጠት አለበት ብዬ የማስበው የምእመናን ጉዳይ ነው ከገንዘቡም በላይ። ምእመናን ካሉ ገንዘቡ ይመጣል፣ ምክንያቱም እነሱ ራሳቸው ስለሆኑ የዚህ ምንጭ ማለት ነው። እና የማያቸው ክፍተቶች ግን እዚህ ላይ ያለመሰራቱ ነው። ክህነቱ ላይ በደንብ የንስሐ ልጅ አያያዝ ላይ በደንብ ተሰራ ብዬ አላስብም። እና ምናልባት ከዚህ የተሻለ መስራት ይቻላል ብዬ አስባለሁ። እንግዲህ እኔም ገና እየሞከርኩ ነው፣ የእኔም ብቻ በቂ ነው ብዬ አላስብም። እኔም አሁን ምንድን ነው እንደ ማስፈጸሚያ ስልት ነው ይሄን እያሰብኩት እየሞከርኩት ያለሁት። እንዴት ነው ምእመናን መጠበቅ የሚችሉት? አሁን ለምሳሌ እስከ መጨረሻው ድረስ ባለትዳር ከሆኑ ጋብቻቸውን ጠብቀው ልጆችን ይብን እንዴት ነው ማሳደግ ያለባቸው? በነገራችን ላይ በእኛ መርሃ ግብር ላይ ቅድም የልጆች አስተዳደግ የሚል አንስቻለሁ። አሁን አንዱ ችግር ወደ ጉባኤ ለመምጣት ምእመናን የሚሰቀቁት ልጄን ማን ይይዝልኛል፣ ልጄ ይረብሸኛል፣ ትረብሸኛለች ብለው ሊያስቡ ይችላሉ። እኛ የምናደርገው ምንድን ነው? ወደ መርሃ ግብሩ ይመጣሉ። ልጆቻቸውን ለብቻቸው ይዘው ደግሞ የሚያስተምሩ ተረቶች እየነገሩ የሚያስተምሩ አንድ ቲም ደግሞ ለብቻው ልጆችን ይንከባከባል ማለት ነው። ጉዞም ቢሆን እንደዛ ነው የምናደርገው። አሁን ልክ የሕክምና ቡድን እንደሚቋቋመው አንዳንድ ጉዞ ላይ ሲኬድ ሰዎች ቢያማቸው ምን ተብሎ እንዲህ እንደሚባለው ሁሉ እኛም ልጆች ሲመጡ እንደ ችግር አይደለም የምናያቸው። ልጆች መምጣት አለባቸው ቤተክርስቲያን፣ ከዛ መጀመር አለበት። በረከታቸው ይደርብን። አቡነ ብፁዕ አቡነ ጎርጎሪዎስ እንደተናገሩት ልጆቻቸውን ወደዚያን አምጧቸው፣ አትከልክሏቸው፣ በሰንበቴውም በምኑ ይምጡ ይሉ እንደነበሩት ማለት ነው። እና እኔም ልጆች እንደውም ይዘው እንዲመጡ ነው የምፈልገው። እና የልጆች መርሃ ግብር ለብቻው ይዘጋጃል ማለት ነው። እና እንዲያ ሲደረግላቸው ቁጭ ብሎ እነሱ መማር ይችላሉ ማለት ነው። እና አሁን ዝም ብለን ቤተክርስቲያን ኑ እንላቸዋለን። እርግጥ ነው የህይወት ስብከት ይሰበካል፣ ግን በመድረክ እና በአውደ ምሕረት ስብከት ብቻ የማይሸፈኑ ግን ብዙ ርዕሰ ጉዳዮች አሉ። የወጣትነት ጉዳይ ይኖራል፣ የትዳር ጉዳይ ይኖራል፣ የትምህርት ጉዳይ ይኖራል። ሌላው ቢቀራም ብዙ ዲያቆናት ንስሐ ልጆች አሉ። የክህነትም ጉዳይ ሊኖር ይችላል። እነሱን ለብቻ መምከር ያስፈልጋል። አሁን ወደ እኔ እንዲመጡ የምፈልጋቸው ብዙ አሉ፣ እየተማሩ ያሉ እስከ ክህነትም የደረሱ አሉ፣ እስከ ቅስና ደርሰው እያገለገሉ ያሉ አሉ። እና እነዚህን ሁሉ የግድ በጣም ቀርቦ ሰውን አውቆ በጾታ ምእመናንም ከፋፍሎ እንደየ ሁኔታው እንደየተጨባጭ ሁኔታው የሚመጥን መርሃ ግብር መስራት ያስፈልጋል። አሁን ያለው ምናልባት ዝክሩ ምኑ ጥሩ ነው ይደረጋል። ቤተክርስቲያን አንዳንድ አባቶችም ሲሞክረው ያለሁኝ ልጆቻቸውን ይሰበስባሉ፣ ግን ምን ያህል ወርደን ደግሞ ለምሳሌ አሁን በመምህር በደብራ በአብያተ ክርስቲያናት ስታስቲክስ የሚባል ክፍል አለ። ስታስቲክስ እኮ አሁን ምን ያህል ምእመናን ክርስትና ተነስተው ምን ያህል ኦርቶዶክሳውያን ሆኑ የሚለው ብቻ ካልሆነ በስተቀር የሚነግረን እና ምናልባትም እንደዚህ ለፍትሐት ለምን ስንት በሰበካው ስንት ምእመናን የሰበካ ጉባኤ መታወቂያ ወጥተዋሉ ካልሆነ በስተቀር ቁጥር ብቻ ነው ሊነግረን የሚችለው እንጂ በህይወት ደረጃ ግን ገና አናቃቸውም። ምእመናን አናቃቸውም ቢሆን ግን እኮ ከዛ ማለፍ ነበረበት አይደል? ከዛ መሻገር ነበረበት። እና አሁን እንግዲህ ወረድ ማለት አለብን፣ በተጨባጭ ወደ እያንዳንዱ መቅረብ ይኖርብናል ብዬ አስባለሁ። እና እኔ ወደ እሱ ቢኬድ ጥሩ ነው የሚል ነገር ለመጠቆም ነው። መጋቢ የሚያነሷቸው ርዕሰ ጉዳዮች በጣም ትልልቅ ለብዙዎቻችንም ትምህርት የሚሆኑ ነገሮች ናቸው። ወደ ማጠቃለያው ከመሄድ በፊት እስቲ ስለ ባለቤቱ ስለ ልጆቹ፣ ቅድም በህግ ነው የምኖረው ብለው መጀመሪያ ልጠቆም አድርገውኝ ስለነበር ምንጊዜም በቤተ ክርስቲያን በሚያገለግሉ አባቶቻችን ካህናት ዘንድ ከዛ በተጨማሪ ደግሞ እንዲህ በዓለም ስናየው ጠንካራ ወንድ፣ ጀግና ወንድ ጀርባ ጠንካራ ሴት አለች ይባላል እና ከካህናት አባቶችን በቤተ ክርስቲያንም እንዲህ በምታገለግሉበት ከጀርባችሁ በትዳር ህይወት ውስጥ በጋብቻ ህይወት ውስጥ ካሉ ውጤታማ እንዲሆኑ የሚያደርጉ የትዳር አጋር ናቸው እና እስቲ እሷን ጥቂት ያጫውቱ። እግዚአብሔር ይስጥልኝ። እንደው ስላስታወሱኝ መምህር ቅድም መጥቀስ ነበረብኝ። እውነት ነው። አሁን በዚህ መልኩ እንዳገለግል የህግ አጋሬ ወይም ደግሞ ባለቤቴ ከፍተኛ አስተዋጽኦ አላት።
በሁለት መልኩ ለየመጀመሪያው ቀደም እንዳልኩት የጊዜ ጥረት አለ አይደል እና ቤት ውስጥ የሚኖርኝ የጊዜ ሱታፌ ሊያንስ ይችላል አሁን ለዚህ ትግስት ይፈልጋል እሱም በመታገስ እኔም በመታገስ ቤት ውስጥም ቀደም እንዳልኩት ቤቴንም ለክነት አገልግሎት ልጠቀምበት ይችላልውኝና ቤት ውስጥ ያው ለቤት ሰሚሰጣውን ጊዜ ትንሽ ሶስት ያን በመታገስ በመቻል ሌላ ደግሞ ለምሳሌ ቀደም ጉዳይ ተኮር መርሃ ግብሮች ይያለውኝና እነሱ መርሃ ግብሮች የተለያየ ዝግጅት ይፈልጋሉ። ለምሳሌ አንዴ አሁን ድህረ ጋብቻ በሚል ርዕስ ጋብቻና ቤተሰባዊ ህይወት የሚል ትምህርት ለመስጠት ብዙ ነገሮችን መለቃቀም ነበርብኝ ለማዘጋጀት ማለት ነው። ብዙ ነገር ስል ለምሳሌ ዝም ብሎ ይሄ በቀጣ ከመጻፍ ጋር የሚገናኘው ነገር ብቻ ላይሆን ይችላል። አሁን በጋሃዱ ዓለም ጋብቻ ውስጥ ምንድነው ያለው ችግር? ለምሳሌ ስለ ስርዓተ ተላጽቆ ሊሆን ይችላል። ምንድነው ዓለም ምንድነው ያደረገ ያለው የሚለው ነገር ላይና እሱ መረጃ ማሰባሰብ ይፈልጋል። ፓወርፖይንት ደግሞ ለፕሬዘንቴሽን የሚሆን ነገር ለማዘጋጀት መረጃ ማሰባሰብ ይፈልጋል። አሁን እዛ ላይ ምታግዘኝ ሷለች። እንዳም ትምህርታዊ ጽሑፎችን ሳዘጋጅ ታግዘኛለች። በመርሃ ግብሮችም ትገኛለች። ሌላ ደግሞ ቀደም እንዳልኩት አሁን እኔ ሙከራ ነው እያደረኩ ያለሁት ይያለው ቀደም የኔም ብቻ በቂ አይደለም ፍጹም ነው አይደለም። እቤት ምኖረው ኑሮ ነው ውጪ ለማስተማር ምሞክረው። እቤት ደግሞ አምስት ልጆች አሉኝ የስጋ ልጆች የመጀመሪያ ልጅ አሁን ዘንድሮ ዩኒቨርሲቲ ገብታለች እና እነሱ ደግሞ ቤት ውስጥ ደግሞ የሃይማኖት ትምህርት አስተምራለሁኝ የቁጥር ትምህርት ይማራሉ። አሁን ትልቋ ወደ ሃሙስ አካባቢ ደርሳለች ውዳሴ ማርያም ትማራለች ሌሎችም ይማራሉ እና እነሱን አስተምራለሁ። እነሱን ሳስተምርም ቁጭ ብላ ታበረታታለች ታግዛለች እና እውነት ለመናገር አሁን ዲላለው አገልግሎት የመሳካት ትልቁን በጣም ትልቁን ሚና የምትጫወተው እሷ ነች። ይሄን እንደሳ ልጆችም ራሱ ይመሰክራሉ እነሱ ራሳቸው የሚያዩት የሚመለከቱት ነገር ነውና ያለሷ እገዛ ይሄን ሁሉ ማድረግ በጣም ከባድ ነው የሚሆነው። አሁን ውጭ ይሄን ሁሉ ነገር ዝም በቤቴን ትቼ ይሄን ሁሉ ላድርግ ብል የሚረዳኝ ከሌላ አንዳንዴ ቀደም እንዳልኩት ከባድ ነው። ጊዜ በተለይ ጊዜ ያጥራል አይደል? ጊዜ የሚያጥረን በእኛ ድክመት ነው በነገራችን ላይ እንጂ እግዚአብሔር የሰጠው ጊዜ በቂ ነው። 24 ሰዓት በቂ ነው። መጥነን መድበን መሰራበት በቂ ነው። ግን ያው ከፍላጎታችን አንጻር አንዳንዴ ደግሞ ሊያጥረን ይችላል። ብዙ ነገሮችን ድራርብር ማድረግ ስለምንፈልግና ለቤተጨናነቀ ጊዜ ይሄንንም ደግሞ ታግሳ መታገዘኝ እሷ ነችና እንደተባለው እሷ አስተዋጽኦም ከፍተኛ ነው። እንግዲህ እሷም ደግሞ የተማረችም ስለሆነች ነው። እሷም እስከ ሁለተኛ ዲግሪ ተምራለች። እሷም እንደዚሁ አንድ የውጭ ተቋም ነው የምትሰራው እና ልጆችንም በመናሳድግበት ጊዜ እና ለሳ ልጆችንም በማገለግልበት ጊዜ የእሷም አበርክቶ ቀላል አይደለም። በጣም ደስ የሚል ነው መጋቢ። እንግዲህ ጥያቄዎቻችን ለዛሬ ያዘጋጀዋቸው በዚሁ ነው የምናጠናቅቀው። ምናልባት እኔ ያልጠየቅኩት እንደገና ደግሞ በተጨማሪ የሚመለከቷቸው በዚሁ በ21ኛው መቶ ክፍለ ዘመን ላይ የንስሐ አባትና የልጅ ግንኙነት መቼም ሁሉም ጋር የተሟላ ነው ማለት አይቻልም። አንዱ ከአንዱ እየተማማርን የምንጓጓዝበት መንገድ ነው እና እንዶ እንዳጠቃላይ ይመራ ገብር ለሚከታተሉ ምን መልእክት ያስተላልፋሉ? አንዳንድ ነገሮችን መጠቆም እፈልጋለሁ። አንደኛ ክህነቱ ላይ ብዙ መስራት ይጠበቅባታል ቤተክርስቲያን በያስባሉ። በክህነት መፈታት የሚችሉ ብዙ ችግሮች አሉ። የንስሐ አባቶች ካህናት የሚፈቷቸው በጣም ብዙ ችግሮች አሉ። ለምሳሌ አሁን ብዙ ችግሮችን አሁን የስነ ልቦና ባለሙያዎች ሳይካትሪስቶች አገልግሎት እንደሚሰጡ እናውቃለን። ቢሮ ከፍተው ማማከር አገልግሎት የሚሰጡ እንዳሉ እናውቃለን። እዛም ደረጃ ሳይደርሱ ግን የንስሐ አባቶች ብዙ ሊሰሯቸው የሚችሉ ስራዎች እንዳሉ አስባለሁ። እሱን ደግሞ አሁን ዝም ብሎ በድሮ አያያዝ ብቻ ማከናወን አይቻልም እና እንደዚህ መዋቅሮች ፈጥረው እነሱ እንኳን ልምድ ባይኖራቸው ልጆቻቸው ያግዟቸዋል። አሁን ቅድም እንዳልኩት እኔ አሁን ይሄን ነገር ሳደርግ እኔ ከኔ ሐሳቡ ነው የሚመጣው። ዋናውን ትግበራ ዋናውን ነገር ግን የሚያደርጉት ልጆች ራሳቸው ናቸው። ስሉጣን ናቸው የአሁን ዘመን ልጆች ካሳየናቸው እነሱ ራሳቸው ያግዛሉና እንደሱ ቢደረግ እና አብያተ ክርስቲያናት ደግሞ ለምሳሌ ካህናት ላይ መጀመሪያ ካህናትን ማሰልጠን
አሁን እኛ መሰልጠን አለብን ሰራጆቻችን እንዴት ነው መያዝ ያለብን እንዴት ነው መረዳት ያለብን እንግዲህ በአብዛኛው ከገጠር መጥተን የከነቱ ጸጋ ስላለን በከነቱ እናገለግላለን እንጂ ይሄ የከተማውን የኑሮ ዘይቤ በደንብ ላናቀው እንችላለን እና የመረጃ ስልጠና መስጠት ካህናቱን ማሰልጠን ንሳርጆቻቸው እንዴት መያዝ እንዳለባቸው ስልጠና አገልግሎቶች ቢዘጋጁ እንደገና ደግሞ የጋራ መርሃ ግብሮችን ቢካሄዱ ለምሳሌ እዚህም እዛም የንሳ አባቶች ልጆች ሊያስተምሩ ይችላሉ ግን ለምሳሌ በወር ውስጥ ያሉትን መርሃ ግብሮች የአብያተ ክርስቲያናት ስብከተ ወንጌሎች ለካህናት መድበው የጋራ ፕሮግራሞች የጋራ መርሃ ግብሮች እንዲካሄዱ ቢያደርጉ ይሄ ደግሞ በደንብ በመረጃ የተደገፈ ቢሆን እነሱም ደግሞ ለምሳሌ ስንት ልጆች አሏቸው ስንቶች ንስሐ ገብተዋል ስንቶች ይቆርባሉ እንደው ቢጠየቁ ራሱ አሃዛይ መረጃ መስጠት የሚያስችላቸው እንዲሆን በትክክል ልጆቻቸው እንዲያርገው መያዝ እንዲችሉ ቢደረግ ይሄ መቀራረብ ቢኖር ጥሩ ነው ያስባሉ። እናሱን ለማድረግ ደግሞ ምቹ ሁኔታ መፍጠር ለምሳሌ ስኬጁል ወጥቶላቸው ካህናት አንድ አጥቢያ ቤተክርስቲያን ላይ ወይ ሪሶርሱን በጋራ መጠቀም ካልሆነ ደግሞ ፕሮግራም ወጥቶላቸው ተራ በተራ ልጆቻቸው ምቹ ሁኔታ ላይ ማስተማር እንዲችሉ እንደዛ ቢደረግ ጥሩ ነው ብያስባለሁ። እንግዲህ እኛ አሁን እኔ በዚህ አጋጣሚ የዚህ የሰርጥ የቅድስተ ቅዱሳን ድንግል ማርያም ቤተክርስቲያን ዋና አስተዳዳሪ ክቡር መላከ ጸሐፊ መሸሻን ማመስገን ፈልጋለሁ። የምንጠቀመው የሰንበት ቤቱን አዳራሽ ነው። ለምን አቅመ ደካሞች አሉ አንዳንድ ለመቀመጥ የሚቸገሩ ምክንያት ረዘም ያለ ፕሮግራም ነው ከ4 ሰዓት እስከ 6 ሰዓት ሊቆይ ይችላል መርሃ ግብሩና ምቹ ሁኔታ መፍጠር ራሱ እና ስብከተ ወንጌሎች ጋር በቅንጅት ቢሰራ አጥቢያ ቤተክርስቲያናት ጋር እንደዚህ ቢሰራ ምእመናንን ካመጣናቸው ልማቱም ከዛ በኋላ ይመጣል። አሁን ተሳተፉ ብንላቸው ይሳተፋሉ። እንዲሁ ለዚህ ዝም ብለን መድረክ ላይ ብቻ የወል ፕሮግራሞች ብቻ እያዘጋጀን ያሉትን ነገሮች መፍታት አንችልም ብያስባለሁና አብያተ ክርስቲያናት ላይ ካህናት ላይ በደንብ ቢሰራ እና ደግሞ መረጃውን በደንብ ቢያዝ እና በተለይ በደብሩ ያሉት ስታስቲክስ ክፍሎች አብረው ከካህናት ጋር መረጃ እየተለዋወጡ ከቁጥሩ ባሻገር አንድ አጥቢያ ክርስቲያን ይሄን ያህል ምእመናን አሉት። ሌላው ቢቀር ለምሳሌ ስለ አስራት አሁን አስራት በትክክል ምእመናን ከተያዙ አስራታቸውን እኮ በትክክል በዛ መስመር እኮ እንዲመጣ ማድረግ እኮ ይቻላል። አሁን አሃዛ የመረጃው ካለ ማለት ነው እንጂ ንግስ መጠበቅ አይጠበቅብንም ወይ ደግሞ ገቢ ለማግኘት ብለን ስለ ንግስ ብቻ መጨነቅ አይኖርብንም ማለት ነው። እና እንደሱ ቢደረግ ገዛ ቢደረግ ጥሩ ነው ብያስባለሁ። ሌላው ግን ስልጠና ነው። ያው ካህናትን ማሰልጠን ያስፈልጋል። አሁን በእርግጥ ሙከራዎች አሉ። አንዳንድ ሐዋርያዊ አገልግሎት ምንድን ነው እንዴት ነው የሚል ነገር ግን የበለጠ ደግሞ በደንብ እንደዚህ ጉዳይ ተኮር አድርጎ ካህናትን ራሱ ስለዚህ ስለ ንስሐ ልጅ አያያዝ በደንብ ዘመኑን የዋጀ ሆኖ ያ ቢደረግ ጥሩ ነው። ምናልባት ደግሞ መምህራን ካሉ ጸጋ ያላቸው በዚህ ዙሪያ መጻፍ ይችላሉ። ለማሰልጠኛ የሚሆን መጻፍ ራሱ መጻፍ ይችላሉ እንዴት መያዝ እንዳለባቸው እና እሱ ቢደረግ ጥሩ ነው ላለኝ። መጋቢ ጥበብ እንግዲህ እዚህ ድረስ መጥተው የንስሐ ልጆቹን እንዴት እንደሚይዙ እንዴት እንደሚከታተሉ እንዴትም እንደሚቆጣጠሩ ከዛ በተጨማሪ ደግሞ ውጤታማ ሊሆኑ የቻሉባቸውን መዋቅሮችን በተመለከተ ሰፋ ያለ የህይወት ተሞክሮ አስተያየት ስለሰጡን እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እግዚአብሔር ይስጥልኝ፣ እኔም አመሰግናለሁ። ክቡራን ተመልካቾቻችን በዛሬው መርሃ ግብራችን መጋቢ ጥበብ ሰለሞን አለነ የንስሐ ልጆቻቸውን እንዴት አድርገው እንደሚመክሩ እንደሚያስተምሩ በመዋቅር ውስጥም በተለያየ ዘርፍ እንዲሳተፉ በበጎ ተግባር እንዲሰማሩና በህይወትም የተሻለ ደረጃ እንዲደርሱ እያደረጉ የሚገኙ ናቸው። መጋቢ ጥበብ ሰለሞን ከህይወት ተሞክሯቸው ከሚሰሯቸው ስራዎች ሰፋ ያለ አስተያየቶችን ምክሮችንም ስለሰጡን እግዚአብሔር ይስጥልን፣ እናመሰግናለን። እኛም ከመጋቢ ጥበብ ሰለሞን ጋር ያደረግነው መርሃ ግብር በዚሁ እናጠናቅቃለን። ቀሪውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙሃን መርሃ ግብር እንድትከታተሉ እየጋበዝን እኛ በዚሁ እንሰናበታለን። ሰላሙን